ህዝባችን በሚፈልጉበት መልኩ የውሃ መጠን ያገኙም አይደለም። የውሃ ጥረታችን ከፍተኛ ነው። በጣም መቆራረጥ አለ። ይሄም ደግሞ በስራችን ላይ ችግርን ተጽኖ አምጥቶብናል። ይህ ያዳማ ከተማ አሁን ችግር ነው። ከተማዋ ካላት የህዝብ ቁጥር አንጻር ተመጣጣኛል ሆነው የንጹህ መጠጥ ውሃ አቅርቦቱ በኗሪዎቹ የለት ተለት እንቅስቃሴ ላይ እክል ፈጥሯል። ቀሬታቸውን ለፋና ቴሌቪዥን የሰጡ የከተማዋ ነዋሪዎች በሳምንት ውስን ቀን የሚዳረሰው ውሃ ከፍላጎታቸው አንጻር በቂ አለመሆኑን ገልጸው እጥረቱ ላልተፈለገ ወጪም ዳርጎናል ባይ ናቸው። አንድ ቀን በቂ ውሃ ካገኘን በሁለተኛ ቀን ውሃ አይኖርም። እንደተጨማሪ ደግሞ አንዳንድ ቦታው እንደው ከአንድ ሳምንት በላይ የሚቆዩበት ጊዜ ይበዛል። ቢያንስ ውሃ በሳምንት ወይ አራቴ ወይ ምናምን ነው የሚኖረን። ያ ደግሞ ሳይኖር ሲቀር ደግሞ ውሃ እናስመጣለን በቦቴ ማለት ነው። ያ ሲሆን ደግሞ ክፍያ በጣም እንከፍላለን። ስለዚህ ቢያንስ ይሄንን በወር ብታሰላው ብዙ ወጪ ይሆንብናል ማለት ነው። በተለይ ደግሞ በዚህ ታይም ላይ በጣም የመቆራረጥ ውሃ አለ። በሳምንት የተወሰነ ጊዜ ነው ውሃ እየተገኘ ያለ ማለት። በተለያየ አንግል አጠቃላይ እንደ አዳማ ዙሪያ ስታየው በዙሪያ ብዙ አጎራባች ከተሞች አሉ። የውሃ ጥረት አለ። ይህ በከተማዋ የሚስተዋለው የንጹህ መጠጥ ውሃ አቅርቦት ችግር ከጊዜ ወደ ጊዜ እየተባባሰ መሄዱን የጠቆሙት ነዋሪዎቹ ለችግሩ መፍትሄ ለመፈለግ የሚመለከታቸውን አካላት ብናናግርም ተመሳሳይ ምላሽ ነው የሚሰጠን ይላሉ። ይቀረፋል ተብሎ ብዙ አስተያየት ተሰጥቶበታል። እስከዛሬ ግን ምንም አይነት የተቀረፈ ነገር የለም። የሰው ቁጥሩ ይጨምራል። ውሃ የመቆራረጡ ነገር በዛው እየቀጠለ ነው ያለው። ነዋሪዎቹ ያነሱት ቅሬታ ትክክልና በከተማዋ የሚስተዋል ነው ያለው የአዳማ ከተማ የመጠጥ ውሃና ፍሳሽ አገልግሎት ድርጅት በተለይ ከሰሞኑ በመብራት መቆራረጥና በአንዳንድ ቴክኒካል እክሎች ሳቢያ የገጠመውን የንጹህ መጠጥ ውሃ የአቅርቦት ችግር በአፋጣኝ በመጠገን ለነዋሪዎቹ አገልግሎት እንዲሰጥ አድርግ ያለው ብሏል። እንደምታውቀው ባለፉት ሁለት ሳምንታት ውስጥ የእኛ ውሃ ከተማ ላይ ከፍተኛ እጥረት አጋጥሞን ነበር። አንደኛ በማብራት መቆራረጥ እና የእኛ መስመር ከማብራት ወደኛ የሚመጣ በመቃጠሉ ከማብራት ኃይል በኩልም ድጋፍ ተደርጎልን በእኛ በኩልም ያለን እቃ አዘጋጅተን ውሃውን ወደ መስመር ማስገባት ችለናል ማለት ነው። ይህ እንዳለ ሆኖ አሁንም አቅርቦቱ ከፍላጎቱ ጋር የሚጣጣም ባለመሆኑ የሚመለከተው አካል ለችግሩ ትኩረት ሊሰጠው እንደሚገባም ነዋሪዎቹ ጠይቋል። አስተዳደሩ ይህንን ትኩረት አድርጎ ቢሰራበትና ይህን ቢቀርፍልን ያው ሆቴል የቱሪዝም ስለሆነ ቢያስተካክልልን ጥሩ ገቢ እናገኛለን ብለን እናስባለን። እኛም ወጪ እያወጣን ስለሆነ ማለት ነው። ባለማት ቢሮ ሊኖር ይችላል። እያንዳንዱ የሚመለከታቸው የመንግስት አመራር ከነሱ ከፍተኛ ኃላፊነት ይጠበቃል። ሁለተኛ ሲቀጥል ደግሞ የውሃውን አቅርቦት እንዲጨምር በእነሱ በኩል የውሃውን ፍላጎት የህብረተሰቡ ፍላጎት በአብዛኛው ከፍ ማድረግ እያንዳንዱ ነገር በተለይ ከቆቃ ይመጣል የሚባል ውሃ የመስመር ውሃ በከፍተኛ ይቀረፋል ተብሎ ይታሰባል። እሱኛውን ፕሮጀክት በአፋጣኝ እንዲያልቅ ዛሬ ተጽዕኖ ቢያደርጉ የተሻለ ነው ላለ። የከተማዋን የንጹህ መጠጥ ውሃ ችግር በዘላቂነት ለመቅረፍ ከተለያዩ አጋር ድርጅቶች የተገኘ ድጋፍን ጨምሮ በፌዴራልና በክልሉ መንግስት የጋራ በጀት ስራዎች እየተከወኑ ይገኛሉ። ለቀጣዮቹ 10 ዓመታት አሁኗ የከተማዋን ችግር ይቀርፋል ተብሎ በ2.4 ቢሊዮን ብር እየተገነባ የሚገኘው ፕሮጀክትም በመፋጠን ላይ ነው ተብሏል። ይህ ፕሮጀክት በአጠቃላይ የአዳማን ህዝብ ውሃ ያጠጣል ብለን እናስባለን። እቅዳችንም እንደዛው ነው። እስከ አሁን የተሰሩ ስራዎች የመስመር ዝርጋታዎች ከሞጆ ወደ አዳማ ደርሷል። ከከተማ ወደ ከተማ ውስጥ ደግሞ በሁለቱም በኩል በኢስት አዳማና በኖርዝ አዳማ በተለይ በአዳማ ቆርቆሮና በዚህ በአባ ገዳ በኩል መስመሮች ተዘርግቶ ወደ 3 ኪሎ ሜትር ተዘጋጅተዋል ማለት ነው። ካለው አሁናዊ ፍላጎት አንጻር በአጭር ጊዜ ውስጥ ለከፊሉ የከተማዋ ነዋሪ ንጹህ የመጠጥ ውሃ ለማዳረስ ጥረት እያደረግኩ ነው የሚለው የአዳማ ከተማ የመጠጥ ውሃና ፍሳሽ አገልግሎት ድርጅት ፕሮጀክቱ በቀጣዮቹ 8 ወራት ውስጥ ሙሉ በሙሉ ይጠናቀቃልም ብሏል። አሁን ባለው ሁኔታ ወደ 26% ላይ ደርሷል ፕሮጀክቱ። በሚቀጥለው 3 ወራት ውስጥ 60% እናደርሳለን ብለን እየሰራን ያለ ነው። ይህ ፕሮጀክት የውሃ ታንከሮች፣ መስመሮች እና የቢሮ G+4 ባለ 4 ህንፃ ፎቅ የያዘ እሱንም ያካተተ እስካዳም ቴክኖሎጂን ማካተት ስላለብን ቴክኖሎጂንም ያካተተ ሁሉንም ከተማ ውስጥ ያለውን ይሄኛውንም ያካተተ እየሰራን ያለው ማለት ነው። በሚቀጥለው 3 ወራት ውስጥ በከፊሉ ከተማን ውሃ በማስገባት ህዝባችን በግማሽም በውሃ እናጠጣለን ብለን እየሰራን ያለ ነው።